አለይኩም ወራህመቱላሂ ወበረካቱ። ውድ ዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኛ ሰላም ነን። እንዴት ናችሁ እናንተ? ዛሬ ከጓደኛዬ ጋር የት ልትሄጂ ነው? እንግዲህ ፌሜስ ሆኛለሁ እኮ ወርቅ ቤት ነው የምንሄደው። ነው እንዴ? ወርቅ ቤት እየሄድን ነው። እስኪ ዛሬ የደሞዝ ቀን ነውና እስኪ ደሞዛችን ቸፕ አልበም በወርቅ እስኪ በወርቅ እናድርገው። ያው እንዝናና እንመጣለን እዚህ ጋር ማለት ነው። በጣም ነው የምትወዱት። በዛ በኩል መናፈሻ ምናምን አለ። ቅርባችን ነው። ሁሌ ለ10 አንዳንዴ እንወጣለን እዚህ ቦታ እና ይሄን ይመስላል። ዱባይችን ትመስላለች። ዘና እያለንባት ነው። ራስ አርጌማ ዱባይ ወደ አልዴት ራስ አርጌማ ውስጥ አልዴት ነው የሚባለው። ይሄ ደግሞ ድራይቭ እያደረገች ነው። እኔ ደግሞ ከካሜራ ጀርባ ተደብቄ እየለፈለፍኩ እንግዲህ ይሄን ይመስላል። እንግዲህ ተዝናኑ ከኛ ጋር አብራችሁ። እሺ ውድ የዩቲዩብ ተከታታዮች ሁላችሁ እንግዲህ አሁን ወርቅ ቤቶቹ ጋር ደርሰናል። በጣም እንትን ነው እዛ ጫፍ ድረስ ጫፍ ጀምሮ በዚህ ማስተው እዚህ ድረስ በጣም እንትን ነው። ብዙ ናቸው ቤቶቹ። እንግዲህ የተወሰነ አንድ ሁለት ቦታ ነው እኛ የምንገባው። ይሄን ሁሉ ስናዳርስ አንውልምና በነገራችን ለዚህ ሀገር ብር የለም። ብዙ ጊዜ ፈልገናል። አይ እዚህ ሀገር ሳይሆን እዚህ አካባቢ ብር የለም። ብዙም እንደዚህ የሚያስደስት ብር የለም። እኔ እዛ ጫፍ ላይ አንድ ቦታ ነው ሁለት ምናምን አለ መሰለኝ፣ ግን ያን ያክል አይደል። ዛሬ እንሄዳለን እና እንግዲህ ገብተን ደግሞ አብረን እናያለን። እሺ ተመልካቾቼ እንደምታዩት ወርቅ ቤት ደርሰናል። ይሄ ብር ነው እንደ ይሄ ብርሃን የወርቅ እንቁም መሰለኝ። ታይ እንጂ ኦኬ አለን ከም 21 ካራት 187 شوي مو بوايد شوي انا ايه هاجي اودن هي تبغى اودن هذا 21 كارات 21 مو بوايد صغير يعني 21 كارات 21 كارات 187 درهم ቫት አለው። ደግሞ የሚሰሩበት የሚባል ነገር አለ። አላውቅም። አወራርደው የሚያወጡት ብር አለ። እዚህ ሀገር እንደዛ ነው። በነገራችን ላይ የወርቁ ዋጋ ብቻ አይደለም ከፍላችሁ የምትሄዱት። لا ايه بتدور ما في دور دور 22 يجي 21 ما في ኧረ ደግሞ እስኪ ሌላ ቦታ እንገባለን። ما في ثاني شيء في تنتون هذا من وين بحرين ولا دبي سعودي من وين هذا بحرين نقشة بحرين. هذا صغير كم جرام شوف 3 gram 2.9 كم يجي 2.92 187 70 is coming now 650 2.9 هذا 3 جرام 3 gram لا مو ب3 اللي مولاكم شوية يعني. هذا بعد ما يجي برا وين سكن 21 this one ለ3 ግራም በጣም ትንሽ ነጥብ የቀረው እኮ ግን ሆኖ ውድ ነው። ትንሽ ሆነችብኝ። ፖዝ የኔ 4 ነው 5 ነው ማለት እኮ ነው። እንደዛ ሆነ የኔ ጆሮ ጌጥ እኮ ሰፊ ትልቅ ነው። እንደዛ ይሆናል ታዲያ። ግን ሆኖ የሚገርም 600 ምናምን ነው የገዛሁት። እንደዛኔ ነው አሁን እንደርለ አለካም 21 ባይ እኔ ሌላ ቦታ ማይታሰቡ ሸውዱኝ። እስኪ አሁን ደግሞ ሌላ ቦታ እየገባን ነው። ወይ ምን ችግር አለው እንዴ? ሰላም አለይኩም في 21 كارات
مال هذا تنزل الزلم هذا 22 ها 21 ما في 197 ها 97 197 اوكي ሁለት መቶ 197 አሁን 87 እኮ ነው ያለው 22 እኮ ነው 21 all 22 من وين هذا من الإمارات إمارات ما في مال بحرين بحرين يلا ما يجي ما يجي بحرين يلا ما في 21 من جون هذا في جون زين هذا كم في- جرام شوف هذا 18 كيلو 18 كيلو ያምራል አንቺ ይገዛ كم جرام 3 جرام يجي شوف والله 3 ግራም 22 ካራት ደግሞ ካራንት ነው የሚባለው 197 ብር የ10 ብር ልዩነት የ10 ብር ልዩነት አለው ከ21 ጋር ማለት ነው ኖ ያለው እኮ 7 ምናምን ብር ነው 107 ምናምን ብር ነው 87 ነው የ10 ብር ልዩነት አለው ማለት ነው 24ቱ ደግሞ እንደዛው ይጨምራል ማለት ነው 18ቱ ደግሞ ይቀንሳል ውይ የዛሬ ስንት አመት ነው የገዛሁት ያችን ቀለበት እና كم جرام ኧረ ነይ ቶሎ ይልኝ እናቴ ቀለበቱ ሲያምር أبغى مال هذا 21 خلاص في هذا ما في هذا كم 22 ولا 18 شو هذا ይሄ 800 ምናምን ብር ነው أشوف وين 21 لا ኬኩ ምን ይሰራል ሸፎ እኔ አልፈልግም እንደዚህ አይነት ነገር አልወድም ቴንቲቱን ግዢ መግዛትሽ ካልቀረበ ውይ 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 ድፍረትሽ እኮ هذا فوق انا ايه ديسكاونت شوي جرام 3 جرام في 3 جرام هذا كم Yes. በቃ እኔ የምፈልጋቸው እነዚህ ነበሩ ታውቂያለሽ እኔ የምፈልገው ይሄንን ነበረ አባ ሹፍ هذا ሹፍ ኧረ ትንሽ ናት በጣም አትሆነኝም ትንሽ ናት ግን ታምራለች አትሆነኝም እዚህ ግቢ ዲያጣትሽ ለኔ እንኳን እስኪ አይሆንም ለኔ ራስ እስኪ ልጁ ይምጣዳ هذا صغير ما يستوي شوية كم جرام هذا هذا شوية كبير شوف فوزي እኔ ሲገዛ በእንደዚህ ነው ثاني اي جيب اثنين ما في مشكلة هذا بجيب بعد كم 21 እስኪ አድርጊልኝ አይገባም ይገባል እንዴ እንደውም ሰፋኝ لا ኧረ በቃ ከዚህ በኋላ ኧረ ሰፍቶኛል አውጭልኝ አልፈልግም ሲያስጠላ ኧረ የቃል ኪዳን እኮ ነው የሚመስለው ፎዚ ሲጀመር ነው እኮ هذا ፕሮሚስ የቃል ኪዳን ቃል ይሄን ነው አስቀርቂልኝ እንጂ እናርግልኝ صغيرة صغير بس كبير صغير يا هذا ይሄ እንትኑ አይዋ ይሄ እኮ ያምራል ፎዚ ዲዛይኑን ኧረ አየሽ ውድ ነው የሚሆነው የሆነ ካንቺ በጣም ለፎዚ ይሄ ነው ጎላ ብሎ የሚያምረው ምን ሆነሽ ነው እጅሽ ላይ እዩልኝ ይሄ ልግዢ شوف هذا كم جرام يجي او تسقيه ቀርቶ ድሮ ቀራ እኔ ጆሮ ጌጥም ብላታ በቃ እሱ ግዢ ታውቂሽ ችል ግዛት በቃ ብሩ ግን ትንሽ ነው ፎዚ ምን ነው እንደዚህ ቋጣሪ ሆነሽ ቀረሽ እንጂ ምን ነው መቋጠር እኮ አይደለም ይሄ ሌላ ቀለበት አልገዛም እንዴ ቆንጆ ቀለበት ምን ይሰራልኛል ይሄ ዝም ብለሽ ጣትሽ ላይ አድርገሽ በቃ አለኝ ለማለት ያክል ነው ትዳር አለኝ
እና አሪፍ ነው ተቀበለ። ጆሮ አገኘሽ? የጆሮ እዛ 2 ካራት ነው ያለው። ሌላ ቦታ እንሄዳለን ተባለ። እሺ ይኸውላችሁ እንግዲህ እኔ ትዳር አለኝ በነገራችን ላይ ይሄንን ገዝቻለሁ ማለት ነው። ብሩን ባሌ ይሰጠኛል። 2.5 ናት 600 ድርሃም 22 ካራንት ነው እና በጣም አሪፍ ነው። በጣም የምታምረው ብዣለሰይ እና መግዛት ለምትፈልጉ ልጆች ያው ትንሽ ወደድ ቢልም አሪፍ ነው። ጽድት ያለው ማስእልትክ ወይን ናደ ባህሬን على بحرين ولا إمارات؟ بحرين ኢማራቲ ቆንጆ ነው። 300 ነው የሰጣት 300 ዝርዝር ነው ያለሽ? አንድ ሺህ ድፍን። አዎ ዝርዝር አለ። ኢማራቲ ግን የባህሬን ወርቅ ምናምን ጥሩ ነው ይላሉ፣ ቆንጆ ነው ይላሉ። እንግዲህ ኢማራቲ ነው የገዛሁት፣ ምንም ማድረግ አልችልም። እቺ መብሩክ አንቺን ጥሎሽ ይለቅ ያልቃል እንደ ወርቅ አያልቅም። ሌላ ያምጣ። ትልልቅ ወርቆችን ወርቅ ቤት ክፈች። አሜን። ወይ አንቺ ማረክሽኝ። እና ጓደኛዬ ደግሞ የጆሮ ትገዛለች። 21 ካራንት ነው የምትፈልገው እሷ። እንግዲህ እስኪ ዞር እያልን እና ያለን አሳያችኋለን። ይሄንን ነው ትልቅ ነው በዘብር ራሱ ነባማ 21 ካራት ማልባሪ ሳውዲ ላሙች ዲ ብሽ هذا 40 21 ما في ليش 21 የለም ሳውዲ ሆኖ ነው እቺ ራሱ እንትን ቢሩ እሱ ወደድሽ? 22 ደግሞ ውድ ነው። شوف كم هذا ለእናቶች ደግሞ የ10 ብር ልዩነት እኮ ነው። ሀት እና ታዲያ شوف هذا كم ግራም ነው? നമ്മൾ ഇവിടുന്ന് എന്തായാലും 10 നമ്മൾ എഴുതി കൊടുക്കും. ወርቅ ውድ ነው። രണ്ട് എഴുത്താണെന്നും പറഞ്ഞു. እኔ ሲሄድ ዛሬ አሁን ስንት አመት ነኝ ከመጣሁ? 2 አመቴ ከመጣሁኝ። ሲሄድ 140 ብር ነበረ ኢትዮጵያ ሲሄድ የገዛሁት ማለት ነው። 121 ካራት ያን ጋር ሲገዛ እኔ ስትረቀስ 160 ብር አሁን 87 അത് 2015 ቢልዳንዴት ሆዚ 22 እኮ ነው። አንቺ ይገርማል። አሪፍ ነው። عادة 22 وين بلاد شارجة سعودي ልግዛ ኧረ እኔ እንደምጠይቀኝ ሆ 22 ካራት አንዱ ቢሆን 10 ብር ልዩነት ነው። 10 ብር ልዩነት ነው። 3 ግራም ቢሞላ ትንሽ ነው የሚጎለው። 600 ብር አትኒ ፋክቶሪያ ማለት ነው። لازم فاكتورة سترجع 40 بيجنون وشيء لا ما في 40 ليش انت بس 600 600 ما يجي يجي 600 ما يجي كيف يجي والله ያለ ፋክተር ከጀልሽ አረ ለምን ሁሉም ቦታ ይሰጡን እንደ ፋክቶሪያ ለምንድን ነው እዚህ የሚያደርገው እንደዚህ? እኔ ወይስ ትገዣለሽ? እና ፎዚ ይሄን ወደድሽ ግን ያኛው ወይኔ ዘባ ብርሃን እናትሽ እኮ ናቸው የሚያደርጉት። እኔ ነኝ እንዴ? ኬቦ ግን አሪፍ ትልቅ ነው። የነገረሽ ነው። ክቡን ትገዣለሽ? እንሂድ። አዎ ኬቦ ይሻላል። ይኸውላችሁ እንግዲህ 22 ካራት 600 ብር ስንት ግራም? 3 ግራም ሞላ ትንሽ ነው የሚሆነው። አሪፍ ነው። በእርግጥ ያው ውድ ቢሆንም እዚህ ሀገር ይሻላል ኢትዮጵያ ከመግዛት። የሳውዲ ነው ደግሞ ተፈላጊ ነው። ሳውዲ ወርቅ ነው።
እንግዲህ ያው እንደዚህ ነው እላችኋለሁ። ደከመን በመዞር በጣም ዞረን ዛሬ እንደዚህ ቢስሚላህ ግሬና ሞልፈለኔ እና ይሄን ይመስላል። ፋክቶራ ደግሞ ግዴታ ነው። ፋክቶራ ወደዚህ ወልድሽ እንጂ ቪዲዮ እንትን ካልኩኝ ባት ያስከፍላል። አንቺም 600 ወይም 600 ነው የገዛነው። ልክ እንደ ተመካከረ ሰው ያንቺ ሴት አለ ይዘሻል። خلاص 600 صح 600 ለ30 አንቺ አልሞላሽም እኮ ምን ሆነ ነው 600 ብር እኮ ነው። 630 مسجل ፎቶ ለማለት እንዴ لا ما في 30 600 بس انا قلت لك 600 شوفي 600 تقبل انا ابو 600 ما يجي لا انا قلت لك يمشي 630 انا ما شفتك انت يكتب هذا خلاص رجع ما يستوي ما في مشكله لا جماعه مش اللي ما يجي شو هذا ኦ ማይ ጋድ ድፍረቱ ናይ በቃ ብሩ ያማል ስንታችሁ ጊዙ አስደስቷቸው። ለእናተ ከዚህ የሚበለጠ ይገባታል። በጣም ነው የሚወዳት። ትልቅ ዋጋ ከፍላ ያሳደግሽኝ እናቴ ባለሽበት ወድሻለሁ። አዎ በጣም እናቶችን ያምራል። ይሄ ነገር ወደ 700 ተጠግቷል ብሩ ምንም ማለት አይደለም። የእናቶች ደስታ ከዚህ ካራንት ነው በነገራችን ላይ ነው። የሳውዲ ነው ደግሞ ለእናቶች በጣም ያምራል። የሳውዲ ምርት ነው። ይሄ ደግሞ ኢሚሬት ነው። 2 ነጥብ ከምናምን ነው ይሄ። ይሄ 22 ካራንት ነው። በቃ በጣም ነው የሚያምረው። ለሶስት አምስት ጀምረን ቅድም እንዳሳየናችሁ ጫፍ ድረስ ዙረን ነው ይሄን የገዛ ነው። በነገራችን ላይ የጆሮ ጌጥ አጥተን በጣም ተቸግረን ነበረ። ቀለበቱን እንኳን አንድ ቦታ ነው የገዛ ነው እና ይሄን ይመስላል። እንወዳችኋለን። መልካም ቆይታ። ባይ ባይ። ያላችሁ በሰላም ሁኑልን።